ሰላም የአዲስ ታይም ቤተሰቦች እንደምን አላችሁ? ዛሬ ላፕቶፕ ከመግዛቱ በፊት ወይም ደግሞ ለመግዛት ካሰቡ ቀን ጀምሮ ማወቅ ያለባችሁ 7 ነገሮችን በዝርዝር ይዤላችሁ መጥቻለሁ ማለት ነው። ስለዚህ ይህን ቪዲዮ ሳያዩ ኮምፒውተር ለመግዛት አስበው ከሆነ እንዳይገዙ እላለሁ ማለት ነው። ስለዚህ 7 ነገሮችን ጠቃሚ ነገሮች ናቸው። ስለዚህ ላፕቶፕ ከመግዛታችን በፊት እንዳንሸወድ እነኚህ 7 ነገሮች ማወቅ ይኖርብናል ማለት ነው። ስለዚህ የተለያዩ ቪዲዮዎችን ያው አዲስ ታይምስ ይዞላችሁ እየቀረበ ቆይቷል ስፔሻል ባሲ ቴክኖሎጂ። ስለዚህ ይህን ቪዲዮ እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጠይቃለሁ ማለት ነው። ቀጥታ እነኚህ 7 ነገሮች ምንድናቸው በቀጣይ ስቴፕ የምናያቸው ይሆናል ማለት ነው። አስተያየትና ኮሜንት ካላችሁ ማስቀመጥ ትችላላችሁ። እንዲሁም ከተመቻችሁ ቪዲዮውን ላይክ፣ ሼር፣ ሰብስክራይብ ማድረግ ትችላላችሁ። ካልተመቻችሁ ዲስላይክ ማድረግ ትችላላችሁ። ወደ ቀጣይ አብራችሁ ቆዩ። ኦኬ እንግዲህ በመግቢያ ላይ እንደጠቀምኳችሁ 7 ኮምፒውተር ከመግዛታችን በፊት ማወቅ ያሉብን ነገሮች ነው ዛሬ ይዤላችሁ የቀረብኩት ማለት ነው። ስለዚህ የመጀመሪያው ያው ፕላትፎርም ወይም የመስሪያ ስርዓቱን መወሰን አለብን ማለት ነው። ከነኚህ ውስጥ የመጀመሪያው ዊንዶው ነው፣ ሁለተኛው ማክ ነው፣ ሶስተኛው ላይነክስ ነው። ስለዚህ እነኚህን የመስሪያ ስርዓት ወይም ኦፕሬቲንግ ሲስተማችንን ዲተርማይን እናደርጋለን ማለት ነው ከመግዛታችን በፊት። ስለዚህ እነኚህ ነገሮች ዲተርማይን ስናደርግ ከራሳችን የስራ ሁኔታ ጋር በማመጣጠን ይሆናል ማለት ነው። ስለዚህ የመጀመሪያው ዊንዶው ነው። እዚህ ጋር እንደምታዩት እዚህ እኔ እንደምታዩት ዊንዶው ኦፕሬቲንግ ሲስተም ነው፣ ይሄኛው ነው። ስለዚህ ይሄኛው ኦፕሬቲንግ ሲስተም ደህንነቱ ከሌሎቹ የወረደ ሆኖ ለአጠቃቀም በጣም ቀላል የሆነ ግን ኢዚ ቱ ዩዝ በመሆኑ በጣም ፖፑላር ነው። ስፔሻሊ ኢን አፍሪካ በጣም ብዙ ሰዎች ይጠቀሙታል። ለአጠቃቀም በጣም ቀላል ነው። አድቫንስ ዩዘር አይፈልግም። ኢዚ ቱ ዩዝ ነው። ስለዚህ ዩዜቢሊቲው በጣም ከፍተኛ ከመሆኑ አንፃር በርካታ ዩዘሮች እንደሚጠቀሙት መረጃዎች ያሳያሉ ማለት ነው። ስለዚህ ይሄኛውን ዊንዶው ኦኤስ ተጠቀሙታል ማለት ነው። ሁለተኛው ማክ ኦኤስ ነው። የማክ ኦኤስ እንደምታውቁት የአፕል ምርት ነው። አፕል ፖፑላር የሆነው ታዋቂው ዓለማችን ድርጅት የአፕል ምርት ነው ይሄኛው ኦኤስ። ይሄኛው ኦኤስ ከዊንዶው በደህንነቱ ወይም ሴኩሪቲው የተሻለ ነው። ስለዚህ ለዲዛይነሮች እንደዚህ ግራፊክስ እና ለዲዛይነሮች ይመከራል ማለት ነው። ስለዚህ ይሄ ተመራጭ የሆነ ፕላትፎርም ሴኩሪቲም የተሻለ ነው ማለት ነው። ስለዚህ የኛው ኦፕን ሶርስ አይደለም፣ ኖርማሊ ፍሪ ላይ አናገኘው ማለት ነው። ስለዚህ የኛውን ኦኤስ ስፔሻሊ ኢሮፕ ላይ በጣም በከፍተኛ ሁኔታ ይጠቀሙታል ማለት ነው። ልክ አፍሪካ እንደ ኢትዮጵያ ስትመጡ ማክ አይጠቀሙ፣ አብዛኛው የሚጠቀመው ዊንዶው ነው ማለት ነው። ኢዚ ቱ ዩዝ ነው፣ በቀላሉ መጠቀም ስለምንችል ማለት ነው። ስለዚህ ማክን በጣም ያደጉ ሀገሮች በብዛት የሚጠቀሙት የፕላትፎርም አይነት ወይም ደግሞ የመስሪያ ስርዓት ይሆናል ማለት ነው። ስለዚህ ሁለተኛው ማክ ኦኤስ ነው ማለት። ሶስተኛው ላይነክስ ኦኤስ ነው። ላይነክስ እንደሚታወቀው ኦፕን ሶርስ ነው፣ ፍሪ ማለት ነው። ምንም አይነት ኮስት አይጠይቀንም። በጣም ብዙ ፋሚሊዎች ይኖሩታል። ላይነክስ ስንል ፋሚሊዎች ይኖሩታል ማለት ነው። ስለዚህ እሱን እናያለን ማለት። ላይነክስ ኦፕን ሶርስ ኤንድ ፍሪ ኦኤስ ፕላትፎርም ነው። ደህንነቱም ከዊንዶው እንደተሻለ ይነገርለታል ማለት ነው። ስለዚህ የኛው ለሶፍትዌር ዴቨሎፕመንት ተመራጭ የሆነ ፕላትፎርም ሲሆን ብዙ ፋሚሊዎች አሉ ብያቸዋል። እንደ መግቢያ እንደጠቀስኩት ኡቡንቱ፣ ማይንድ፣ ፌዶራ፣ ዲቫይን ሌሎችም አሉ። ከዚህ የኛው ለቤስት ፎር አድቫንስድ ዩዘር ነው። ለአድቫንስድ ዩዘሮች በጣም ይጠቀሙታል። ከዚህ ፖፑላር ኦኤስ ነው። ሴኩሪቲው በጣም የተሻለ ነው ማለት ነው። ስለዚህ አይታችሁ ተወስናላችሁ። ሁለተኛው የስክሪን መጠኑን መወሰን አለብን። ልክ እንደኛ ፍላጎታችን ላፕቶፓችን ከመግዛታችን በፊት ስክሪን ሳይዙ ማወቅ አለብን። የሆነ ቦታ ይዘን ለመዘዋወር ከፈለግ የምንገዛው የስክሪን መጠንና አንድ ቦታ ለመጠቀም የምንገዛው የስክሪን መጠን ወይም ላፕቶፓችን የተለያየ ነው የሚሆነው። ስለዚህ ሁለተኛው የስክሪን መጠኑን መወሰን አለብን ማለት ነው። ከመግዛታችን በፊት ማወቅ አለብን። ልክ ቴሌቪዥን ስንገዛ በኢንች እንደምንለካው ስክሪናቸውን እንደምታዩት በኢንች እንለካቸዋለን ማለት ነው። እዚህ ጋር እንደምታዩት 19 ኢንች ስላል ስለዚህ እኛ እንደፈለግነው የስክሪን ሳይዛቸውን ውሳኔ ሰተንበት እንገዛለን ማለት ነው። ዝም ብለን ሳይሆን እንገዛው። ለምሳሌ የሆነ ቦታ ላይ ይዘን የምንዘዋወር ከሆነ ስክሪን ሳይዙ ትልቅ ባይሆን ይመከራል ማለት ነው። ቀለል ያለ ስክሪን ቢሆን ይመከራል፣ ምክንያቱም ፖርቴብል መሆን ስለሚኖርበት ይዘን ስለምንዞር ማለት ነው። ግን አንድ ቦታ ተቀምጠን ለዲዛይን ለግራፊክስ የምንጠቀምበት ከሆነ ስክሪን ሳይዙ ከፍ ቢል ይመከራል ማለት ነው። ስለዚህ እኛ ኮምፒውተር ላፕቶፓችን ከገዛን በኋላ ለምን ስራ ነው የምናውለው የሚለውን ነገር አስበን ስክሪን ሳይዙን መወሰን ይኖርብናል ማለት ነው። ስለዚህ ሁለተኛው የስክሪን ሳይዙን መወሰን ማለት ነው።
ያው እንግዲህ እዚህ ጋር እንደምታዩት ማለት ነው የተለያዩ ኢንቾች አሉ። 13 እስከ 14 ኢንች አለ፣ ከ15 ኢንች አለ፣ 17 እስከ 18 ኢንች አለ። ስለዚህ የተለያየ ኢንቾች አሉ ማለት ነው። ስለዚህ ለምሳሌ 17 18 ኢንች የምንላቸው በጣም ትልቆች ናቸው፣ ልክ ቴሌቪዥን ትልቅ ስክሪን እንደምንለው ማለት ነው። ስለዚህ ይዞ ለመዞር ብዙ አይመቹም አሉ። ግን ለጌመሮች ጌም ለሚጫወቱ ሶፍትዌር ዲዛይን ለሚያደርጉ ሰዎች ተመራጭ ሆነው እነዚህ ስክሪን ትልቅ የሆኑት ማለት ነው። ስለዚህ ከ13 እስከ 14 ኢንች የሆኑት የስክሪን ሳይዝ ያላቸው ላፕቶፖች በጣም ተመጣጣኝና ፖርቴብል ናቸው ያላቸውና በላፕቶፕ ተጠቃሚዎች ተመራጭ ናቸው። ምክንያቱም በየቦታው ይዘው መዞር ስለሚችሉ በቀላሉ ማለት ነው። ወይም ደግሞ በትንሽ ቦርሳ መያዝ እንችላለን ማለት ነው። ስለዚህ ወደ ግዢ ከመግባታችን በፊት የምንገዛውን የስክሪን መጠን ፖርቴቢሊቲው ላይ ፎከስ አድርገን ስክሪን ሳይዝ መምረጥ እንችላለን ማለት ነው። ስለዚህ ከ11 ኢንች ጀምሮ እስከ 18 ኢንች ድረስ ገዝተን ልንጠቀም እንችላለን ማለት ነው። ስለዚህ ስክሪን ሳይዛችን ይወስነዋል እኛ ከምንሰራው ስራ ጋር ማለት ነው። ኦኬ ሶስተኛው ሴንትራል ፕሮሰሲንግ ዩኒት ወይም ሲፒዩ የምንለው ነው። ኮምፒውተራችንን ከመግዛታችን በፊት ሲፒዩዋችንን ከምንሰራው ስራ ጋር በማገናኘት መወሰን አለብን ማለት ነው። ስለዚህ የተለያዩ የሲፒዩ አይነቶች ይኖራሉ። ስለዚህ በዛውም ልክ አቅማቸውም የተለያየ ነው ማለት ልክ ሁሉም ኮምፒውተሮች አንድ አይነት አቅም የላቸውም። ይህን የሚወስነው ደግሞ ሴንትራል ፕሮሰሲንግ ዩኒታቸው ወይም ደግሞ ሲፒዩ ወይም ደግሞ የኮምፒውተራችን ብሬን ወይም አንጎል የምንለው ነው ማለት ነው። ስለዚህ ሴንትራል ፕሮሰሲንግ ዩኒታቸውን በሶስተኛ ደረጃ ምን አይነት መግዛት እንዳለብን እንወስናለን ማለት ነው። ስለዚህ ከወሰንን በኋላ ቀጥታ ወደ ኮምፒውተር ግዢ መሄድ እንችላለን ማለት ላፕቶፓችንን ስንገዛ ማለት ነው። ስለዚህ ብዙዎቻችን ላፕቶፕ ስንገዛ ዝም ብለን ወይ ሰውን ጠይቃለን፣ ምንም አይነት ግንዛቤ የለንም። ኖርማል ከቨሩን ብቻ አይተን የሚያምር ከሆነ ምናምን ብቻ ነው የምንገዛው። ስለዚህ ይሄን ነገር ኦኬ እንግዲህ ያው ሲፒዩዋችን ሁለት ፋሚሊ ያላቸው ብያችኋለሁ። ኤኤምዲ ሲሪስ እና ኢንቴል ኮር ምንላቸው አሉ። ስለዚህ ኤኤምዲ አሜሪካ ማይክሮ ዲቫይስ ሲሪስ ምንላቸው ሲፒዩዎች አሉ። ኢንቴል ኮር ምንላቸው አሉ። ስለዚህ ኢንቴል ኮር በጣም ፖፑላር ናቸው። ብዙ ኮምፒውተሮች ላይ የምታገኙት ኢንቴል ኮር ነው። ኢንቴል ኮር i3 እና i5 በየቀኑ ለምንሰራቸው ስራዎች የሲፒዩ ልንጠቀማቸው የምንችላቸው ሲፒዩ አይነቶች ሲሆኑ ኮር i5 ለሶፍትዌር ዴቨሎፕመንት እና አነስተኛ ዲዛይን ስራዎችን ለማከናወን ያግዘናል። ለምሳሌ ፎቶሾፕ፣ አርቲካድ፣ አውቶካድ የመሳሰሉትን ለመስራት ይጠቅሙናል ማለት ነው። ኢንቴል ኮር i7 የምንለው በጣም አስደማሚ የጌም እና የዲዛይን ስራዎችን ለመስራት በጣም ፈጣን የሆነ at the same time ዱዋል የሆነ መልቲታስኪንግ ስራዎችን ለመስራት የሚጠቅመና በጣም ፓወርፉል ኮምፒውተር ነው ማለት። ስለዚህ ዋጋውም ከi3 እና i5 ይጨምራል ማለት ነው። ስለዚህ ሲፒዩ ስንገዛ i3፣ i5 እና i7 ብለን ልንከፋፍላቸው እንችላለን ማለት ነው። ስለዚህ ምንሰራው ስራ ለምሳሌ ለግራፊክስ ዲዛይን፣ ለቪዲዮ ኤዲቲንግ፣ ለተለያዩ የሜትሮሎጂስት ትንተናዎች ላይ ከሆነ i7 እንገዛለን ማለት ነው። i3 ከሆነ እዚህ ጋር እንደምታዩት የኛውን ኮምፒውተር ላይ i3 ነው። ኢንቴል ኮር i3 ነው። የኛው ለምሳሌ ቤዚክ ለሆኑ ስራዎች እንጂ ለትላልቅ ኤዲቲንግ ላይ ሊሰራና አይችልም ማለት ነው። ወይም በፍጥነቱ በጣም የቀነሰ ነው። at the same time ብዙ ስራዎችን ማከናወን አይችልም ማለት ነው። ስለዚህ ስንገዛ ኮሩን ኢንቴል ኮራቸውን ቸክ ማድረግ ያስፈልጋል። i5 ያለው ሚዲየም ለሆኑ ስራዎች ያግዙናል። ከi3 የተሻለ ፍጥነት ይኖረዋል። i7 በጣም ፈጣን የሆነ ኮምፒውተር ነው። ኦኬ አራተኛ ራም ነው። ራንደም አክሰስ ሚሞሪ ወይም ደግሞ ራም የምንለው ነው አራተኛው። ስለዚህ ራምም እንደዚሁ ኮምፒውተራችንን ስንገዛ ወይም ከመግዛታችን በፊት ማወቅና መወሰን ያለብን ፓርት ነው ማለት። ስለዚህ ሲፒዩ ፕሮሰስ የሚያደርጋቸውን ነገሮች ቴምፖራሪዎችን ስቶር የምናደርግበት ነው ማለት ራንደም አክሰስ ሚሞሪ። ስለዚህ ሴንትራል ፕሮሰሲንግ ዩኒታችን ቀጥታ ከራም ነው ዳታዎችን አክሰስ የሚያደርገው። ስለዚህ ራማችን ሳይዙን ኢንክሪዝ በጂቢ ከጨመረ የኮምፒውተራችን ፍጥነት እንደዚሁ ይጨምራል ማለት። ስለዚህ ስንገዛ ራሙንም ኮምፒውተራችን ማየት አለብን ማለት ነው። ስለዚህ እንዳንሸወድ ማለት ነው። ራሙ ወሳኝ ስለሆነ ማለት ነው። ስለዚህ ሚኒመም 4 መሆን አለበት። 4 ጂቢ እና ከዛ በላይ ቢሆን ይመከራል። ለምሳሌ በኮር i7 የሚመጡት 8 ጂቢ ይመጣል ማለት ነው። 8 ጂቢ እና ከዛ በላይ ይመጣል። ስለዚህ at the same time ትልቅ ሶፍትዌሮችን ከፍተን ራን ማድረግ በቀላሉ እንችላለን ማለት ነው። እዚህ ራም ለፍጥነት 4 ጂቢ እና ከዛ በላይ እንዲጠቀሙ እንመክራለን ማለት። ዋጋቸው አነስ ያሉ ላፕቶፖች በ2 ጂቢ ሊመጡ ይችላሉ። የዲዛይን ስራዎች እና የሶፍትዌር ዴቨሎፕመንት ስራዎችን ለመስራት 6 ጂቢ ራም እና ከዚያ በላይ
ላፕቶፖች ቢገዙ ይመረጣል ማለት ነው። ስለዚህ ለቀላል ሲምፕለር ለሆኑ ስራዎች ካልሆነ በስተቀር እዚህ ጋር እንደምታዩት ራሙ ከ4 ጂቢ በታች ከሆነ ፍጥነቱ በጣም እየወረደና በጣም አስቸጋሪ ነው የሚሆነው ማለት ነው። ስለዚህ ስንገዛ ቢያንስ የተወሰነ ይሄ ዋጋም ቢሆን ጨምረን ከ4 ጂቢ በላይ ብንገዛ ይመከራል ማለት ነው። ያው እንደ ስራችን ወሰነንበት ማለት ሲምፕለር ለሆኑ ማይክሮሶፍት ኦፊስ ሲምፕለር ለሆኑ ነገሮች ለምንጠቀምበት ከሆነ ሪፖርቶችን ለመስራት ምናምን ችግር የለውም ፎርም በቂ ነው የሚሆነው ማለት ነው። ስለዚህ ከምንገዛው ጋር ማነጻጸር አለብን ማለት ነው። ኦኬ አምስተኛ ሃርድ ድራይቭ ወይም ሃርድ ዲስክ ምንለው ነው። ስለዚህ አሁንም ኮምፒውተራችንን ከመግዛታችን በፊት ወይም ስንገዛ ቸክ የምናደርገውና ማወቅ ያለብን ነገር ሃርድ ድራይቭ ምን ያህል ነው፣ ምንድነው፣ ምን ታይፕ ነው የሚለውን ነገር ማወቅ አለብን ማለት ነው። ስለዚህ ሃርድ ድራይቫችን ማለት ኖርማሊ ኤኒ ፋይሎች ስቶር የምናደርግበት ስለሆነ ሳይዙ ከፍ ቢል ይመከራል ማለት ነው። ስለዚህ ሃርድ ድራይቫችንን ከራም ቀጥሎ ቸክ ማድረግ ይጠበቅብናል ማለት ነው። ስለዚህ የኛውን ሃርድ ድራይቭ ስንገዛ ለምሳሌ 500 ጂቢ ያለ 1 ቴራባይት አለ 250 ጂቢ ያለ። ስለዚህ ብዙ ፋይሎችን ስቶር የምናደርግ ከሆነ ስፔሻሊ እንደ ቪዲዮ አይነቶችን ከፍተኛ ስቶሬጅ ስለሚጠይቁ ሃርድ ድራይቭን በተቻለ መጠን ቼክ ማድረግ ይኖርብናል ማለት ነው። ሌላው ነገር ሃርድ ድራይቭ ራሱ ፈጣንና ቀልጣፋ አሉ ማለት በጣም ፍጥነት ያላቸው ሃርድ ድራይቮችና ስፒድ ያላቸው ሃርድ ድራይቮች አሉ። እነሱንም እንወስናለን ማለት ነው። ስለዚህ ጋር ምስሉ ላይ እንደምትመለከቱት የሃርድ ድራይቭ የኛውን ይመስላል ማለት ነው። የኮምፒውተራችን ሃርድ ድራይቭ የኛው እዚህ ጋር በአጋጣሚ የዴስክቶፕ ነው፣ የላፕቶፕም ታንሳለች እንደዚህ ናት ማለት። ስለዚህ ሁለት አይነት ሃርድ ድራይቮች ናቸው ያሉት ኤችዲ ድራይቭ እና ኤስኤስዲ ድራይቭ ሲሆን በሀገራችን ያልተለመዱ ናቸው። ኤስኤስዲ ድራይቭስ ከኤችዲ ድራይቭ የተሻለ የፍጥነት አቅም እና ድራይቭ ላይ ያለውን ዳታ በፍጥነት መድረስ እና መገልበጥ ያስችለናል ማለት። ስለዚህ በተሻለ መጠን ከኤችዲ ድራይቭ ኤስኤስዲ ድራይቭ ፍጥነት ያለው የሃርድ ዲስክ አይነት ነው ማለት ነው። ስለዚህ ሃርድ ዲስካችንን የኛውን አይተን መወሰን እንችላለን ማለት ነው። ስለምንገዛው ሃርድ ድራይቭ ማወቅ አለብን ቀድመን ማለት ነው። ኦኬ ስድስተኛ የካሜራ ኳሊቲ ነው። ኢሜጅ ኳሊቲያቸውን አይተን ልንወስን እንችላለን ማለት ነው። ለምሳሌ ኦንላይን ቪዲዮ ኮንፈረንሶችን የተለያዩ ለማድረግ ከፈለን ዌብ ካሜራቸውን ኳሊቲ ያላቸው መሆኑን ቼክ ማድረግ ይጠበቅብናል ማለት ነው። ዝም ብለን ብቻ ኮምፒውተር ስለሆነ ብቻ ሳይሆን የምንገዛው ከስራችን አንጻር ነው ማለት ነው የምንገዛው ማለት ነው። ኢሜጅ ኳሊቲያቸው ካሜራቸው ላይ ፎከስ አድርገን ልንገዛ እንችላለን ማለት ነው። ስለዚህ በስድስተኛ ደረጃ ማወቅ ያለብን ነገር የካሜራቸውን ጉዳይ ይሆናል ማለት ነው። ምክንያቱም ስፔሻሊ የምንሰራው ስራ ከኦንላይን ኮንፈረንስ ጋር የተገናኙ ነገሮች ዌብ ካሜራቸው ኳሊቲ እንዲኖረው ፍላጎት ካለን ቀድመን ስንገዛ ቼክ ማድረግ አለብን ማለት ነው። ስለዚህ እዚህ የጠቀስኳቸው 6 ላይ የደረስኳቸው ፓራሜትሮች ማስፈላጊ የኮምፒውተር ኳሊቲ የምንላቸው ስለሆኑ እነዚህ ነገሮችን ከመግዛታችን በፊት ምን መሆን እንዳለባቸው ወስነን ወደ ግዢ ቦታ መሄድ እንችላለን ማለት ነው። ስክሪኑ ላይ እንደምታዩት ያው የምስል ጥራት በጣም አስፈላጊ ነው ማለት ነው። እንደዚህ አይነት ቪዲዮ ኮንፈረንስ ለማካሄድ የምንፈልግ ከሆነ ኮምፒውተራችን ካሜራ ኳሊቲው ቢኖረው ይመከራል ማለት ነው። አሁን ስልክ ስንገዛ ቀድመን ብዙ ጊዜ ካሜራቸውን ነው ቼክ የምናደርገው። ስለዚህ ኮምፒውተር ስንገዛም እንደ ምንጠቀመው አይነት ቼክ ማድረግ ይጠበቅብናል ማለት ነው። ስለዚህ 1366 በ768 ጥሩ የሚባል የምስል ጥራት ያለው ሲሆን ከዚህ የተሻለ ወጪ በማውጣት 1920 በ1080 የተሻለ ማግኘት እንደምንችል ላሳስባችሁ እወዳለሁ ማለት ፉል ኤችዲ 1080 ፒ በመባል ይታወቃል ማለት ነው። ስለዚህ ፉል ኤችዲ ለመግዛት ከፈለን 1080 ፒክስል ኮምፒውተሮችን መግዛት እንችላለን ማለት ነው። ስለዚህ የምስል ጥራት ሌላው ፓራሜትራችን ሊሆን ይችላል ማለት ነው።
ሰባተኛ ባትሪ ላይፍ ታይሙን ነው ዱሬሽኑን ማለት ነው። ስለዚህ ባትሪ ላይፍ ታይም ስንል ከገዛ ነው በኋላ ምን ያህል የመቆየቱን ለማለት ሳይሆን እዚህ ጋር ዱሬሽኑን ነው። ለምሳሌ ቻርጅ ካረግነው በኋላ መብራት ሲጠፋ ወይ መብራት ላይ ሳንሰካው ስንት ሰዓት ወይ ምን ያህል ጊዜ ይቆያል የሚለውን ነገር ለማስታወስ ነው። ስለዚህ ኳሊቲ ባትሪያቸው ኳሊቲ መኖሩን የላፕቶፖቹ ማረጋገጥ ይጠበቅብናል ማለት ነው። አሁን ቻርጅ ሰክተ ነው በ30 ደቂቃ ወይም በአንድ ሰዓት የሚጨርስብን ከሆነ ፖርቴብል አይደለም ይዘን ስንዞርን መብራት ያለበት ቦታ ለመጠቀም ያስቸግረናል ማለት ነው። ስለዚህ ለምሳሌ በጣም ኳሊቲ የሆኑ ባትሪያቸው ኳሊቲ የሆነ ላፕቶፖች እስከ 8 ሰዓት እና ከዛ በላይ ይቆያሉ ማለት ነው። ቻርጅ አድርገናቸው ስንጠቀማቸው እስከ 8 ሰዓት ስፔሻሊ ቪዲዮ ካልሆነ 8 ሰዓት እና ከዛ በላይም ሊያገለግለን ይችላል ማለት ነው። ቪዲዮ ከሆነ ሜቢ 4 ሰዓት ውጭ ላይ ያገለግለን ይችላል። ስለዚህ ባትሪ ዱሬሽናቸውን ወይም ደግሞ ምን ያህል ቻርጅ ካደረግነው በኋላ ይቆያል ወይም ኦሪጂናሊቲያቸው እንዴት ነው የሚለውን ነገር ማረጋገጥ አለብን ማለት ነው ቀድመን። ምክንያቱም ባትሪያቸው ፎርጅድ ከሆነ በጣም እንቸገራለን፣ ያው ዴስክቶፕ ማለት ነው። ስለዚህ ላፕቶፕ ማለት አንችልም። ባትሪያቸው በአንድ የሚዘጋ ከሆነ መብራት ከጠፋ ላፕቶፓችን ዘግቷል ማለት ነው። ስለዚህ የላፕቶፕ አንዱ አድቫንቴጅ ኦን ባትሪ ስለሚሰራልን ነው ማለት ነው። የባትሪ ቆይታቸው አብዛኛው ሀገር ውስጥ የሚገኙ ላፕቶፖች አይነት ያው 4 ሰዓታት የሚቆይ ሲሆን ከ6 እስከ 8 ሰዓታት የሚቆዩ ኦሪጂናል ላፕቶፖችም እንዳሉ ልታወቅ ይገባል ማለት ነው። ስለዚህ በተሻለ መጠን ባትሪያቸው የሚቆይበት ብትገዙ የተሻለ ይሆናል ማለት ነው። ስለዚህ ከመግዛታችን በፊት ማወቅ ያለብን ሰባተኛው የባትሪ ቆይታቸው ነው ማለት ነው። ቻርጅ ካረግነው በኋላ ምን ያህል ባትሪ ዞርን ይቆያል የሚለውን ነገር ያው ስልካችን ላይ ቼክ የምናደርገው ነገር አንዱ የባትሪ ጉዳይ ስለሆነ ላፕቶፕ ላይም ስንመጣ የባትሪ ጉዳይም ሌላው ቼክ የምናደርገው የምንችለው ነገር እንደሆነ ይታሰብበት እላለሁ ማለት ነው። ስለዚህ ለዛሬ እነዚህ 7 ነገሮች በዝርዝር ይዤላችሁ መጥቻለሁ ማለት ነው። ከነኚህ ሰመር ላይ እነዚህ 7 ነገሮች የመጀመሪያው ፕላትፎርም ነው፣ ሁለተኛው ስክሪን ሳይዝ ነው፣ ሶስተኛው ሲፒዩ ነው፣ አራተኛው ራም ወይ ራንደም አክሰስ ሜሞሪ ነው፣ አምስተኛው ሃርድ ድራይቭ ነው፣ ስድስተኛው ካሜራ ኳሊቲ ነው፣ ሰባተኛው ባትሪ ዱሬሽን ኦን ቻርጅ ነው። ስለዚህ እነኚህ 7 ነገሮችን ኮምፒውተራችንን ስንገዛ ኮንሲደር ማድረግ የሚጠበቅብን ናቸው ማለት ነው። የኛው እንደ ሰመሪ ነው እዚህ ጋር ያስቀመጥኩት። ስለዚህ የኛው ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ ማለት ነው። የኛው ቪዲዮን ከተመቻችሁ ሰብስክራይብ፣ ላይክ ማድረግ ትችላላችሁ። እንዲሁም ይጠቅማል ካላችሁ ሌሎች ማጋራት የምትችሉ ይሆናል ማለት ነው። ስለዚህ በቀጣይ በሌላ ቪዲዮ እንዲሁም የሞባይል ስልካችንን ስንገዛ ምን እንደሚጠበቅም በቀጣይ ቪዲዮ ሰርቼ መመለስ ይሆናል ማለት ነው። ስለዚህ ለዛሬ ያው ይህን ቪዲዮ ይዤ መጥቻለሁኝ። በቀጣይ እስከምንገናኝ ባይ ባይ ወዳጆች፣ ቻው።